የባህር ዳር ዩኒቨርሲቲ በባህር ዳር ከተማ የሚገኝ ዝማምነሽ ታወር የተሰኘ ህንጻ በስጦታ ተበርክቶለታል። ህንጻው የባህር ዳር ዩኒቨርሲቲ የህክምና ኮሌጅ ለህፃናትና እናቶች ህክምና አገልግሎት ይሰጣል መባሉንም ሰምተናል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ እንዲያለው ልክስና በሁሉም ዘንድ ሊለመድ የሚገባው ነው ብለዋል። የህንጻው ባለቤት የሆኑት ወይዘሮ አጸደዊን በቀለ ከቤተሰቦቻቸው ባገኙት ቦታ ላይ ያሰሩትን ህንጻ ነው ዛሬ ለባህር ዳር ዩኒቨርሲቲ በስጦታ ያበረከቱት።